So ground ناون لما نبس ي ground ولا إسلام يسفل لقوال إسلام ولا ما ملاط ناون تلك وانشي زيم يلا تشوف من البات ب online متكتة تلون تلك وانش أتشنا هون يبيت كريستيانون يبيزمن تون إسلام ما نبس نونا يبيزمن تون إسلام لما نبس نو كفتني يا رب الرب يا رجل الله نو إيه نبيزمن تسلاب لما نبس دقمو አሁን ባለው ሁኔታ የሚያስፈልጉን ብረቶች አሉ። ይሄን ብረት ነግራችኋለሁ። በመላው ዓለም ሆናችሁ በአገር ውስጥም በየቤታችሁ ሆናችሁ የምትሰሙን አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በቦሌ አራብሳ ዋሻ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ልደታ ለማርያም ቤተክርስቲያን እንገኛለን። የእግዚአብሔር ፈቃድና ቸርነት የሆነላችሁ ምእመናን በገንዘባችሁ በጉልበታችሁ በእውቀታችሁ ይችን ቤተክርስቲያን ለመርዳት እንድትችሉ የእግዚአብሔር ፈቃድ ይሆንልን። ስለዚህ የሚያስፈልገው ይሄንን ግራውንዱን ለማሙላት ስላቡን ለማሙላት የሚያስፈልገን ባለ 16 200 ብር ጋር ያስፈልገናል። ባለ 14 220 ብር ጋር ያስፈልገናል። ባለ 10 500 ብር ጋር ያስፈልገናል። ባለ 8 150 ብር ጋር ያስፈልገናል። ባለ 12 ደግሞ 200 ብር ጋር ያስፈልገናል። ውድ ተመልካቾቻችን ይሄን የምታዩትን ግራውንዱን ስላብ ለማልበስ እና ዙሪያውን ቢም ለማሰርና ግድግዳውን ለማቆም አሁን 600 ሺህ ብር ከፍለን ለብረቱ ማለት ነው 600 ሺህ ብር ከፍለን አሁን የጎደለው 350 ሺህ ብር ነው። በዱቤ ስጡን ብንላቸው ደግሞ እምቢ አሉ። ተባብራችሁ ይችን 350 ሺህ ብር ብታስገቡልን የምታዩት ስላቡ ለብሶ ቢም ታስሮ ግድግዳ መቆም ይችላል። በአቡነ ገብረ መንፈስ ቅዱስ ስም አድርጉት። አስቸኳይ መልእክቴን ተቀበሉኝ። አመሰግናለሁ። አቡነ ገብረ መንፈስ ቅዱስ ቅድስት አርሴማ ቅድስት ኪዳነ ምሕረት ቅዱስ ሚካኤል እና ልደታ ለማርያም ቤተክርስቲያን ነው። አምስት ጽላቶች አሉበት። ስለዚህ የአምስቱ ጽላቶች ማረፊያ ነው። 1400 ካሪ ላይ ያረፈ ነው። ግራውንድ አለው። የክርስትና ቤት ዕቃ ቤት ያለው ግራውንድ ያለው ነው። ስለዚህ እንደ እግዚአብሔር ፈቃድና ቸርነት ይህን ቤተ ክርስቲያን የእርዳታ እጃችሁን እንድትዘረጉ እኛም እናሳያችሁ እንድትጠቀሙበት ስለሆነ እንድትጅኑበት ስለሆነ በየቤተ ክርስቲያኑ ዞረን የምናሳያችሁ ችግር ያለበት መረዳት ያለበትን ቦታ ስለዚህ አካባቢውን ልዩ የሆነ ጸበል ያለበት ልዩ የሆነ ፈውስ ያለበት ልዩ የሆነ ድህነት ያለበት ቦታ ስለሆነ ወደዚህ ከመጣችሁ ደግሞ ቦሬ አራብሳ አቡነ ገብረ መንፈስ ቅዱስ ዋሻ መጣችሁ መፈወስ መዳን የምትችሉበት ልዩ ቦታ ነው። ስለዚህ ይህንን አይታችሁ ሰምታችሁ የድህነት መንገዱን እንድትከተሉ እግዚአብሔር ይርዳን። እግዚአብሔር ይርዳችሁ። እንግዲህ መመናን ሁላችሁም በሀገር ውስጥም በውጭ ዓለምም ያላችሁ ማማ ሚዲያን የምትከታተሉ ልጆቻችን እናቶቻችን ሁላችሁም የቅድስት ቤተክርስቲያን ልጆች ይህ ህንፃ ቤተክርስቲያን ከተጀመረ አምስት ወራትን አስቆጥሯል። በመንፈስ ቅዱስ አጋዥነት ግን እየፈጠነ ነው። በእናንተ ስጦታ በእናንተ ጸሎትና ልመና በእውነት የምታዩት ህንፃ ቤተክርስቲያናችን እጅጉን
يهدنونا إخزابير أمراكاتشن سطوتاتشون إقابل اللاتشو باقر وستن باوتي معلوماتي اللاتشو ترمولو إخزابير أمراكاتشن يباركاتشو يتبكاتشو كناتاتشن كمراغة صالوت كسالي تمرت كأقراري تمات كقدسة قدسان كقدسة لدتا لماريام بركات رديت إخزابير أمراكاتشن يعدلن مبيتاتشن بمكاكلاتشن تغينتا بمسك البرهان نتواركن أباتاتشن هو يبلن صلي